አድማጮቻችን በነገው ቀን በታላቅ ድምቀት የሚከበረውን የጌታችን የኢየሱስ ክርስቶስ በዓለ ትንሣኤን በሚመለከት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት አዲስ አበባ ከሚገኘው የብፁዕ ወቅዱስ ፓትርያርክ ጽሕፈት ቤታቸው አጭር መልእክት ያስተላልፉልናል። ወደ ብፁዕ ወቅዱስ አቡነ ማትያስ ልወስዳችሁ። ብፁዕ ወቅዱስ አባታችን አቡነ ማትያስ ይቀጥሉ። ብራኬ ተሰኝ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ ኢትዮጵያውያን ወገኖቻችን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላም አደረሳችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ በአዳኝነቱ በአምላክነቱ እና በፈጣሪነቱ ላመነው ክርስቲያን ሁሉ የደህንነቱን ተግባር ፈጽሞለታል። 5500 ዘመን በፍዳ በበደል ዕዳ ተይዞ የነበረውን የሰው ልጅ ሁሉ ነፃነት የወጣበትና ወደ እግዚአብሔር መንግስት የተሸጋገረበት ደህንነቱ የተረጋገጠበት ተወስዶበት የነበረው ልጅነት የተመለሰለት ከእግዚአብሔር ጋር ተለያይቶ ኖሮ ወደ እግዚአብሔር የተመለሰበት ዕለት ስለሆነ በዓለ ትንሣኤ ለክርስቲያኖች ሁሉ ታላቅ በዓል ነው። እንግዲህ በዓለ ትንሣኤ ሁሉ ጊዜ እንደምናደርገው ሁሉ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ለዚሁ በዓል የምትሰጠው ክብር ከፍ ያለ ነው። በትንሣኤው ትንሣኤያችንን አበሰረን። በትንሣኤው ትንሣኤያችንን አስሮናል። የክርስቶስ ትንሣኤ ለእኛ ለሰዎች ለአዳም ልጆች ዋዜማ ነው። ክርስቶስ እንደተነሳ ሙታን ሁሉ ተነስተው ወደ ዘላለማዊ ሕይወት ይገባሉ። ቅዱሳት መጻሕፍት ይህንን ነው የሚሉት። እና እግዚአብሔር ሁላችንንም በያለንበት በሀገር ውስጥ ያለነውንም በውጭ ሀገር ያላችሁትንም በሰላም ጠብቆ ለዚሁ ታላቅ በዓል ለዚሁ ለታላቁ በዓላችን ለትንሣኤ ለበዓለ ትንሣኤ ስላደረሰን እግዚአብሔር አምላካችን የተመሰገነ ይሁን። ለሚመጣው ዓመት በሰላም ጠብቆ በፍቅር በአንድነት ጠብቆ እንዲያደርሰን የሁላችንም ጸሎትም ምኞትም ነው። እንግዲህ የክርስቶስ ትንሣኤ ታላቅነቱ የሚታወቀው ሁላችንም ስንጾምበት ስንጸልይበት የከረምን ስለሆነ አሁንም ደግሞ በዓለ ትንሣኤን ድሆችን የምንመግብበት የተቸገሩትን የምናበላበት የምናጠጣበት ረዳት የሌላቸው ጧሪ የሌላቸው አሳዳጊ የሌላቸው ሕፃናትን የምንረዳበት መልካም ስራን የምንሰራበት በዓለ ትንሣኤ እንዲሆን የሚፈለገው እና ይህንን ሁላችንን ከበዓላችን ጎን
እነዚህን ጨምረን የመገብን እንደሆነ ነው ዋጋ የምናገኝበት እና በዓለ ትንሣኤ ታላቅ በዓል ስለሆነ ሁላችንም በያለንበት በባህላችንና በእምነታችን መሰረት ጠንክረን እንድናከብርበት ጠንክረን እንድናከብረው ይገባል እና እንኳን ለበዓለ ትንሣኤው አደረሳችሁ አደረሰን አሜን ብፁዕ ወቅዱስ አባታችን አቡነ ማትያስ ብዙም አልይዘውትም እዚህ አካባቢ ላለ ነው የሚያስተላልፉት ሌላ መልእክት ካለም እንግዲህ በዛ አካባቢ ያለው ኢትዮጵያዊ ወገናችን አንደኛ ክርስቶስ የተወለደውና የተሰቀለው የሞተው የተነሳው የዓለምን ሕዝብ አንድ ለማድረግ ነው። በፍቅር በአንድነት ለማሰባሰብ ነው። እና ሁላችሁም በፍቅር በአንድነት አንድ ሆናችሁ እንደገና ደግሞ ከእናት ቤተክርስቲያናችሁ ጋራ በበለጠ ግንኙነት እንዲኖራችሁ አንድነት እንዲኖራችሁ እያሰባችሁ በክርስቶስ አንድ የሆን ክርስቲያኖች አንድነታችንን ማጠናከር እንዳለብን እያሰባችሁ የክርስቶስ አንድነት በእኛ ላይ እንዲኖር በእኛ በህብረተሰቡ በደቂቀ አዳም እንዲኖር ነው የሚፈለገው። ክርስቶስም ለዚህ ነው እርስ በራሳችሁ ብትዋደዱ የኔ ደቀ መዛሙርት መሆናችሁን የምትታወቁት በዚህ ነው እና ሁላችሁም አንድ ሆኑ፣ ተፋቀሩ፣ ሀገራችሁን ውደዱ፣ ሀገራችሁን አትርሱ እና እዛው ደግሞ እዛውም እርስ በራሳችሁ ተፋቀሩ። መለያየት አያስፈልግም፣ መተፋፈል አያስፈልግም። አንድነት የህብረተሰብ ህይወት ስለሆነ በአንድነትና በህብረት ሁናችሁ በዓለ ትንሣኤውን እንድታከብሩና ወደፊትም የተለያዩት ሁሉ ወደ አንድነት እንዲመጡ የሁላችንም ጸሎት ነው። በሀገር ውስጥ ያለነውን በውጭ ያላችሁትን አብረን ስለ ህብረትና ስለ አንድነት ስለ ፍቅር እንድናስብ አስገነዝባለሁ። እግዚአብሔር ይባርካችሁ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በዚህ በኢቲቪ ሬዲዮ ላይ ወጥተው ስለ ሰጡን መልእክት እጅግ እጅግ በጣም አድርጌ አመሰግናለሁ። ብራኩ ይድረሰኝ። እግዚአብሔር ይባርክ። እግዚአብሔር ይባርክ።